OpenAI ያበረከተው ልማታዊ ቴክኖሎጂ ChatGPTን እስካሁን ድረስ ያልሰማ ሰው ይኖራል ብዬ አልገመትም። ካልሰማችሁ ግን እንግዲህ ወደ ክፍያ ሞዴል ለመግባት እየተዘጋጁ ነው። At what price per month would you consider ChatGPT to be so expensive that you would not consider buying it? And at what price per month would you consider ChatGPT to be priced so low that you would feel the quality couldn't be very good? ጥብስን ከቀመሱ ወዲህ ከያዙም እንደሚሉት አንዳንድ የቦሌ ልጆች የኢትዮ ቴክ የቴክኖሎጂ ልማት መምሪያ ቡድን አርቆ ማሰብ በጅቶናል ይላል። ዛሬም ለወደፊትም በነፃ የሚሆንላችሁ ኢትዮ ቴክ ጂፒቲ አዲስ ማሻሻያዎችን እያደረገ ይገኛል። ከ60,000 በላይ የጉግል ሂቶች ከሎጊን ነፃ የሆነ ጎብኙ፣ ጠይቁ። ማንኛውም አይነት ጥያቄ በቴክስት ጄነሬሽን በሰከንድ ቅጽበት የሚሰጣችሁ ዓለም አቀፍ ተጠቃሚዎችን እያፈራ ያለ ከ103,000 በላይ መልሶችን ያበረከተ አሁንም በ0.8 ስቴብል ቢታ አዲስ ማሻሻያዎችን ገብታችሁ ጎብኙና ተመልከቱ። በመጀመሪያ የመለቀቂያ ቀኑ ከ150 ተጠቃሚ ወደ ዛሬ 6200 ዴይሊ ዩዘርስ 30 ቀን ባልሞላ ጊዜ ውስጥ በቅርቡ ደግሞ ቨርዥን 1 ስቴብል ሪሊስ ወደ እናንተ በፍጥነት እየተጓዘ ይገኛል። ለፈጠራ ኮድ ለመማር የተለያዩ ነገሮችን ለመማር ጽሑፍን ለማበርከት የእናንተ ፈጠራ ብቻ ነው የሚገድባችሁ። ቢዝነሳችሁን ማሻሻል የምትችሉበትን ብሮሸር፣ ኢሜል፣ ደብዳቤ እና የዌብሳይት ኮንቴንቶችን ለጽሑፎች ልትገለገሉበት የምትችሉ ሰርቪስ ፈጣን፣ ቀላል፣ ነፃ። ወጪን ለመሸፈን ቪፒኤን አብርታችሁ አድ ብሎከሮቻችሁን እንድታጠፉ በትህትና እንጠይቃለን። ኢትዮ ቴክ ቻት ጂፒቲ